ውርስ ለማግኘት ወንድሙን የሚገል አስቡ ገንዘብ የሚያስበልጥ ህዝብ ነው አባ ፍቅር ቢኖርን ዓለም ገነት ናት ኢትዮጵያ ህዝብ ደግሞ ማያድገው ያው በችርቻሩ ዘይት እየኖረ 10000 ብር ሰልክ ይዞ ይዞ ኢትዮጵያ ውስጥ በራብ ተሞታለ ባባዱላ ተቀበራል መዳኒት አተ ተሞታ ለ40 ብር ይታረደ አስቡ 20 ብር በቁም ሳይሰጥ ስትሞት 80 አበባ ያቀርብላል እላይ ካምፌር የለብኝ እኔ ፓር የለብኝ አስቡ አንድ ፈረንጃይቶ ለቀብር ያው ሁሉ ህዝብ እንዴ ምንድነው አለ አይ ቀብር ነው አይ ኢትዮጵያ ስትሞት ውድ ናቸዋል